ምነው ወዳጄ ምነው መስቀል ላይ ሆኖ የማየው ይክበር ይመስገን የኛ ጌታ ከጧት አንስቶ እስከ ማታ ወይ እንዳልለ ድምፅ የለኝ ባልሰማ እንጂ ዝምታዬ አቤቱ አቤቱ ጌታዬ ፈጥሮን በምሰሉን አንድ አድርጎን እያስታረቀን ሁኖ በጎ ምነው የኛስ መከፋት ማለት ይሻላል ጌታ ቤት ምነው ወዳጄ ምነው የኢየሩሳሌም ገዳም ቄስ አማን ሲል ያድራል ሲቀድስ ለኛ ሰው ዓለም በቃኝ ላለው ምነው ወዳጄ ከሻኛው ነው ወይ ከጅራቱ ሰባም ጎፈኛ ከሻኛው ነው ከጅራትም የለው
ባልንጀሮቼም ሰለቹ መርፈና ክር ይያለው ጠቃሚ ሰው አጣው ምነው